ምን ነበር የሆነው ገብርኤል ሲያበስርሽ? እስከዚህ የማይሉት ጽንፍ አንቺ ላይ ደርሶ አንድ እቅፍ። አንቺ የመለኮት መልኩ ሰው የመሆን ልኩ፣ አንቺ ሰማይ መሬት ነፋስ እሳት በማይ መለኮት ሰው ካንቺ ሲታይ ማርያም የባህሪያችን መመኪያ፣ ማርያም የተስፋችን መለኪያ፣ ማርያም እሙ ለንጉሥ አርያም። ኦ አምላክ አቤሃ ወቆመ ቅድሜሃ በክብር ወይቤላ። ደስ ይበልሽ ደስ ይበልሽ ምልዕተ ጸጋ፣ እግዚአብሔር ነው ካንቺ ጋር። ገብርኤል ቆሟል ከፊትሽ ታጥቆ፣ የአምላኩ እናት የእርሱ ደግሞ እህት መሆንሽን አውቆ። ገብርኤል አለ ከፊትሽ ታጥቆ፣ ቅድስት በኩሉ ደቂቅ ስብሕት በአፈ ኩሉ ሊቅ፣ ማርያም ርኢት በንጉሥ አርያም። እንደው ልጠይቅሽ ምን ነበር የሆነው ገብርኤል ሲያበስርሽ? ሰባት መጋረጃ ወዴት ተዘረጋ? ወዴት ተዘጋጀ የንግሥናው አልጋ? እንደው እንዴት ነበር እንደው እንዴት ነበር ከስፋት ጋር የሆድ መጥበብ፣ ከቃል ድምፅ መፀነስ ያለ ሩካቤ እንደ ንብ ከድንግልና ጋር ሀሊብ። የማይዳሰስ እሳት አራስ ለማይዳሰስ እሳት ትራስ። እንደው እንዴት ነበር ሰባት መብራቶች ወዴት ተተከሉ? በዚያ አምላክነቱ ሙሉ በአንቺ ሰው መሆን ሙሉ። እንደው እንዴት ነበር በ15 ዓመት ይህ ሁሉ? ይህን ባሰብ ጊዜ ሕሊና ይሰወራል፣ በማዕዘናቱ ሁሉ ይበራል ይላል ማርያም እሙ ለንጉሥ አርያም። ምድር እስከ ሰማይ ተዘርግታ ወመላእክተ እግዚአብሔር ያድርጉ ወይወርዱ ውስቴታ ብለው ቢመስሉ ስላንቺ በእሳትነቱ ሳትቃጠል በውሃነቷ ሳይጠፋ እሳቱ ላይ አርፋ እሳቱን ታቀፋ ብለው ቢመስሉ ስላንቺ ሳይዘሯት እንዳበቀለች እንደ ማክሰኞ እርሻ ለእኛ በደል ልጇ መካሻ። ይኸው ሥጋ በላን ከእርሻው ላይ ለሰሚስ እጹብ አይደለም ወይ? ይኸው ሥጋ ሆነ የእርሻው ፍሬ መብላ ሕይወት ግሩም ፍካሬ። ለኢያሱ የምስክር ሐውልት የኖኅ ድነት ምልክት የሳሙኤል የሽቶ ሙዳይ አለላ ለግፊያ መዳይ የተዘጋች የሕዝቅኤል ምስራቅ እሙ ለፀሐይ ጽድቅ የቤተልሔም የሕግ መውጫ ልጇ የግፍ ማምለጫ የተዘጋች የውሃ ጉድጓድ የተቀዳባት የድነት ማዕድ የሚልኪያስ ንጽሕት አዳራሽ ነቅ ጉድፍ ያልተገኘብሽ ማርያም እሙ ለንጉሥ አርያም። መወለድህ ለአዳም መወለድህ ጌጥ ነው፣ መወለድህ ተስፋ፣ መወለድህ ሐሴት ሐኬት የሚያጠፋ፣ መወለድህ ግርማ በሞት ጥላ ላለን በጨለማ ዋለን፣ መወለድህ ሞገስ የመውደድ አድማሱ፣ መወለድህ ማገር ተስፋ ለመድረሱ፣ መወለድህ ለአዳም መወለድህ መዳን፣ መወለድህ እርግጥ የፈጸሙት ኪዳን። መሻቱን አጋብቶ በበልጣበልጥ አይነት የጣለኝን መጣል ቃልህን ተስፋ አድርጌ ለልጆቼ ሁሉ ብያቸው ይመጣል። ስጠብቅህ ትናንት ስጠብቅህ ያኔ ባፈረ ስብዕና በላሸቀ ወኔ በምርኮ ተይዘው ልጆቼ ማቀዋል ልጆቼ ያልቀዋል። ይኸው መቼ ዘመን ትዝ የሚለኝ ሁሉ ሆኖ እንደ ሰመመን ከኔ ያልሆኑቱ ልጆቼን አዩብኝ አይተው ተመኙብኝ ወርደው ተቀላቅለው ከክብር አሳንሰው ከሰውነት ክብር ሐዘን የቅጣቶ በሐዘን ስሰክር ማልቀስ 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 አንተን በመናፈቅ መምጣትን በማሰስ ያነባሁትን በቅድመ ስነ ፍጥረት ኖሮ ቢሆን ኖሮ ዓለምን ያጸናል መንፈስ አስፎ ይጸናል። ቆይማ ልንገርህ
በነፃነት መሻት በታበየ ሐሳብን የፈጠርኩ ሲል እርጋታ ሲጠፋ ህብረቱ ሲከፈል ያውቃልና እርሱም እንዲያስጥል መሻቱ አይገርምህም ታዲያ እርሱም ወደ መድከም ውስጥ መክተቱ ወዳጆቼ ጋር እኔን ማጣላቱ ያኔም ዓለም ነበር ስትነግረኝ ስሰማ ቃልህ በልቤ ሲጻፍ ያኔም ዓለም ነበር የመኖሪያ አቅጣጫ ባኗወር ሲነደፍ ያኔም ዓለም ነበር ከመውደቄ በፊት አንተ እኔ እንደልጅ ስከተል አንተ ስትመራኝ ከፊት ወደ አዘጋጀህልኝ አዲስ ቤት ወደ አለመውጣት እልፍኝ በለስ እኔን ትጣለኝም አትሞላ አልፍኝ ዛሬ ግን መጥተሃል ከልጄ ተወልደህ ዛሬ ግን መጥተሃል ከዳዊት ስር መዘህ ዛሬ ግን መጥተሃል የከሳሽን ክሱን እንደ ትንቢት ቆጥረህ ዛሬ ግን መጥተሃል ሰውነቴን ስሻ አምላክነት ሰጥተህ ዛሬ ግን መጥተሃል በልጅነት ኩራት ፊትህን አይቻለሁ የሐሳቤን ቅርጽ ጥለህ አቅፌሃለሁ ዛሬ ግን መጥተሃል ከእንግዲህም አልፈራም ወደማላቀው ቀን ወደ ሌለበት ሰቀቀን መሄዴ መጥተሃል መግባቴ መጥተሃል ጌታዬ መጥተሃል እንግዲህ አልፈራም።